ብሬክስሩ ዓለም አቀፍ ካምፓኒ ውስጥ የገጽታ ገንቢ። ዛሬ ከኔ ጋራ አንድ በህይወታችን በጣም ጠቃሚ የሆነ ስልጠና አብረን እያየን ቆይታ እናደርጋለን። ዛሬ የምንመለከተው ትሬኒንግ ቁርጠኝነት ወይም ደግሞ በእንግሊዝኛ ኮሚትመንት የሚባል ነው። ቁርጠኝነት የሚለው ግንዱ ወይም ሀረጉ ቃሉን ስንመለከተው ቁርጥ ወይንም ቆራጥ ከሚል ከአንድ ቃል ላይ የሰፋ ነው። ስለዚህ መጀመሪያ በህይወታችን ማንም ሰው ስኬታማ ለመሆን፣ ማንም ሰው የሚፈልገውን ነገር ለማግኘት፣ ማንም ሰው የሚፈልገው የከፍታ ጣራ ላይ ለመድረስ በትምህርት ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በማንኛውም ዘርፍ የምንፈልገው የምናቅደው ቦታ ለመድረስ አብዛኛውን ጊዜ እንደተነገረ ወይ አብዛኛውን ጊዜ እንደምንሰባው በማህበራዊ ሚዲያዎች ከትልልቅ ሰዎች ልምድ እንደምናዳምጠው ሰው የሚፈልገው ቦታ ለመድረስ ቁርጠኛ መሆን እንዳለበት ይነግሩናል። ታዲያ ቁርጠኝነት በራሱ ምንድን ነው? ቃል ህይወት ይሆናልና ቃል የምንናገረውን ያንን ነው የምንኖረው፣ ያንን ነው የምንተገብረው። ስለዚህ ትርጉሙን ማወቅ በጣም አስፈላጊ ስለሆነ በዛሬው ስልጠናችን አንደኛ የቁርጠኝነትን ትርጉም እንመለከታለን፣ ሁለተኛ ደግሞ ቁርጠኛ ስንሆን ምን ነገሮችን ማድረግ አለብን የሚለውን አይተን እንጨርሳለን። ቁርጠኝነት ማለት አንድ የምንፈልገውን ነገር ለማሳካት ቃል መግባት ማለት ነው። ዘ ፕሮሚስ ቱ ዱ ሰምቲንግ፣ የሆነ ነገር ለማድረግ የሆነ ነገር ለመስራት ቃል ኪዳን መግባት ነው። ልብ በሉ፣ በዛ ለምንፈልገው ነገር እኛ ታማኝ መሆናችን ዝግጁ መሆናችንን የምናሳይበት በቁርጠኝነት ነው። ስለዚህ ቁርጠኝነት ቃል ኪዳን ነው ማለት ነው። በሌላ አማርኛ ቁርጠኝነት ማለት ለዛ ለምንፈልገው ነገር ቃል ኪዳን ከገባን በኋላ እለት እለት በምናደርገው እንቅስቃሴ ውስጥ ደግሞ ለዛ ለምንፈልገው ልናሳካ ላሰብነው ህልማችን፣ ግባችን፣ ስኬታችን፣ ከፍታችን እዛ ጋር እንደሚያደርሰን እርግጠኞች ሆነን በዛ መንገድ ላይ እየሄድን መሆናችን ቆይታችን ያለው እዛ ነገር ላይ መሆኑን የሚያመለክተው ቁርጠኝነት ነው። ስለዚህ በዛ በትክክለኛ በአንጻራዊ መንገድ ላይ እየሄድን መሆናችንን የሚያሳየው የኔና የናንተ ቁርጠኝነት ነው። ቁርጠኝነት ሲኖረን ምን ይጠቅመናል ካልን ቁርጠኝነት እጅግ እጅግ በጣም ይሄ ነው ከሚባል በላይ ብዙ ጥቅሞች አሉት። በጣም ወሳኙ የቁርጠኝነት ጥቅም ለምንፈልገው ነገር ትጉ ሰራተኛ እንድንሆን ያደርገናል። ለዛ ነገር ወታደር እንድንሆን ያደርገናል። ምንድን ነው የምንፈልገው? ልናሳካ የምንፈልገው ምንድን ነው? ለምሳሌ ተማሪ ከሆነ አንድ ሰው ተምሮ ትልቅ ደረጃ መድረስ ሊሆን ይችላል። የሀገር መሪ መሆን ሊፈልግ ይችላል። ቤት ልንፈልግ እንችላለን። ቤት መስራት፣ ህንፃዎች ማነጽ፣ ሪል ስቴቶችን መገንባት ሊሆን ይችላል። የተለያዩ ድርጅቶች ባለቤት፣ አስመጪና ላኪ፣ ኮምፒውተር፣ የተለያዩ ሲስተሞች ባለቤት ልንሆን እንችላለን። ስለዚህ ያንን የምንፈልገውን ነገር ይሆናል ብለን ተስፋ በውስጣችን እንድናሳድርና ለዛ ነገር እለት ከእለት እየሰራን መሆናችንን የምናሳይበት ማሳያ ቁርጠኝነት ነው። ስለዚህ ቁርጠኝነት ትጉ ሰራተኛ ያደርገናል ማለት ነው። ብዙ ጊዜ ሰዎችን ስንመለከታቸው ብዙ ሰው ይጀምርና ያቋረጣል። ማንም ሰው በዚህ ዓለም ላይ ጀምሮ ጨርሶ ነው ስኬታማ የሚሆነው። ጀምሮ አቋርጦ ስኬታማ የሆነ ሰው የለም። ስለዚህ አብዛኛው ስኬታማ የሆኑ ሰዎች ለማቋረጥ የአስር ሰከንድ የአስር ደቂቃ ቆይታ ሲኖራቸው ነው የሚፈልጉትን ነገር የሚያሳኩት። ስለዚህ እስከሚያሳኩ ድረስ በውስጣቸው ያምናሉ፣ ለዛ ነገር ቆራጥ ይሆናሉ እንጂ አይፈርሙ፣ የጥርጣሬ በውስጣቸው አይፈጠርም ማለት አይደለም። ስለዚህ ቁርጠኝነት ትጉ ሰራተኛ ያደርገናል ማለት ነው። ስለዚህ እንዴት አድርገን ቆራጥ እንሁን ታዲያ? አሁን በቁርጠኝነት ተስማምተናል ብዬ አስባለሁ። ቁርጠኝነት ጠቃሚ በመሆኑ ሁላችንም እንስማማለን። ይሄ ዓለም አቀፍ የሆነ የመስማሚያ ሀሳብ ስለሆነ ማለት ነው። ስለዚህ ማንም ሰው ቁርጠኛ መሆን ከፈለገ አራት ወሳኝ ነገሮችን ማድረግ አለበት። አንደኛ አይምሮን ማስተካከል አለበት፣ ማይንድ ሴት ነው። አንድ መኪና በመሪ እንደሚመራ ሁሉ፣ አንድ ሀገር መሪ እንደሚያስተዳድራት ሁሉ አንድ ድርጅት የዛ ድርጅት ኃላፊ ወይም ደግሞ ማኔጀር እንደሚያስተዳድረው ሁሉ አንድ ፍርድ ቤት በአጠቃላይ ዳኛ እንደሚመራ ሁሉ የኔና የእናንተ ህይወትም ትልቅ ቦታ ለመድረስ የምንፈልገው ቦታ ለመድረስ የሚያስችለን ዋናው ነዳጃችን አይምሯችን።
ቁርጠኛ ለመሆን ሰው አስቀድሞ አይምሮ ላይ መስራት ያስፈልጋል። እንዴት አይምሮ ላይ ይሰራል? መማር፣ መጠየቅ፣ ማንበብ፣ አዲስ ልምድ ለማዳበር ጥረት ማድረግ፣ የድሮ ልምዳችንን መቀየር፣ ምንተኛበትን፣ ምንነሳበትን፣ ምናነብበትን፣ ምንውልበትን፣ ጓደኞቻችንን፣ እነዚህም ሁሉ ቼክ ማድረግ ያስፈልጋል። ሶ አይምሮ ላይ መስራት የመጀመሪያው የቁርጠኝነት አንደኛ ነጥብ ነው። ሁለተኛው ምንድን ነው? ግባችንን ማስተካከል። ግብ ሊኖረን ይገባል። ግብ የሌለው ሰው መድረሻ የሌለው ሰው። ምክንያቱም ለምሳሌ አንድ መርከብ ባህር ላይ እየተንሳፈፈ ወይም እየቀዘፈ እየሄደ ኮምፓስ ከሌለው የሚፈልገው ቦታ መድረሳቸው ኮምፓስ ነው የሚያሳየው። ግብ ማለት የህልሞቻችን መዳረሻ ማለት ነው። ስለዚህ ግባችንን በእርግጥ ይሄንን ግብ ላሳካው የምር ፈልጋለሁ ወይ የምር ፈልጋለሁ ወይ የምር ለዛ ነገር ዋጋ ከፍላለሁ ወይ ብለን ግባችንን በትክክል ያግብ ለኔና ለእናንተ አስፈልጊና እዛ የምንፈልገው ቦታ ምን እንደሚያደርሰን ምን ማድረግ ያስፈልጋል? ቼክ ማድረግ ያስፈልጋል። በሶስተኛ ደረጃ ምንድነው የሚያስፈልገው? መስራት ያለብንን ስራ ለመስራት ዛሬውን መነሳት፣ አክቲቪቲ ውስጥ መግባት፣ ተግባር ውስጥ መግባት፣ የተግባር እቅድ ማስቀመጥ በጣም ወሳኝ ነጥብ ነው። ይሄ ግብ ለምንፈልገው ነገር ቁርጠኛ እንድንሆን ስለሚያደርገን ለዛ ነገር ምን ማድረግ አለብን? የምር እዛ አክቲቪቲ ውስጥ ነው ወይ ያለሁት ብለን ራሳችንን ከፈተሽን ቁርጠኝነታችን ይጠነክራል። አራተኛው በህይወታችን ልንቀይር ለምንፈልገው ነገር፣ ልናሳካ ለምንፈልገው ነገር ቁርጠኛ እንድንሆን ከተፈለገ ራስን ተጠያቂ ማድረግ ያስፈልጋል። ብዙ ጊዜ ቤተሰቦች ስላለ አስተማሩኝ ወይ ደግሞ ከደሃ ቤተሰብ ስለተወለድኩ ልንል ይችላል አይደል? መጀመሪያ በዚህ ምድር ላይ የመጣ ሀብታም ማን ነው? ማን ነው ብዙ ሚሊዮን ብሮችን፣ ማን ነው ብዙ ሚሊዮን ህንፃዎችን ይዞ የመጣ? የለም። በዚህ ምድር ላይ ሁሉም ነገር አዲስ ነገር ተፈጥሮ ነው የመጣው። የሰው ልጅ አይምሮ ሳይኪክ ነው። ምን ማለት ነው? በአይን ከሚታየው በላይ የማየት የመመርመር አዲስ ነገር የማውጣት ብቃት የሰው ልጅ አይምሮ ውስጥ ነው ያለው። ስለዚህ ራሳችንን ነው ተጠያቂ ማድረግ ያለብን። ለአንተ ውድቀት ማንም አይጠየቅልህም፣ ለአንተ ስኬት ማንም እንደማይጠየቅልህ ሁሉ። ስለዚህ ለውድቀታችንም ለስኬታችንም መጀመሪያ የምንጠራው እኛ ነን። ስናሳካ ዋንጫ ስናነሳ ደስ ይለናል አይደል? ብዙ ሰዎች በዙሪያችን ይሰበሰባሉ። በተቃራኒው ውድቀታችንም ብዙ ሰዎች በዙሪያችን ተሰብስበው ስለኛ ውድቀት ያወራሉ። ስናሳካም ሰዎች ያወራሉ፣ ስንወድቅም ሰዎች ያወራሉ። ስለዚህ ራሳችንን ተጠያቂ ማድረግ ያስፈልጋል። በህይወቱ አንድ ሰው ቁርጠኛ እንዲሆንና የሚፈልገው ቦታ እንዲደርስ ማድረግ ያለበት ምንድን ነው? ራስን ተጠያቂ ማድረግ። የዛሬ ስልጠናችንን ጠቅላላ አድርገን ስንቋጨው ማዘር ትሬዛ እንደተናገረችው ማለት ነው። ማዘር ትሬዛ እንዲህ ብላ ነው የተናገረችው በዚህ ምድር ላይ አለች፣ ብዙውን ካየው ተስፋ ቆርጣለሁ፣ ግን አንድ ሰው ደግሞ ያሳካው ያደረገውን ካየው ደግሞ እኔ ተስፋ ይኖረኛል አድርጋለሁ አለች። ስለዚህ ዛሬ በህይወታችን ሞዴላችንን እንፈልግ። ማንን ነው መሆን የምንፈልገው? ማንን ነው የምንመስለው? እኛ መሆን ከምንፈልገው ነገር ጋር ማን ይሄዳል? ፓይለት ነው መሆን የምትፈልገው? ዶክተር ነው መሆን የምትፈልገው? አስተማሪ ነው መሆን የምትፈልገው? ሀብታም ነው መሆን የምትፈልገው? እንደማ we have to set our models የኛን ኤግዛምፕል የኛ ምሳሌ የምንለውን ሰው ልናስቀምጥ ይገባል ማለት ነው። ይሄን ካደረግን ቁርጠኝነታችን እጅግ በጣም የላቀ ይሆናል። ስልጠናችንን ስንጠቀልለው ቁርጠኝነት ማለት ለምንፈልገው ነገር ለምንሰራው ስራ ቃል ኪዳን መግባት ነው። ቁርጠኛ ለመሆን አንደኛ አይምሯችንን በትክክል ማስተካከል ያስፈልጋል። አይምሮ ላይ መስራት ያስፈልጋል። ሁለተኛ ትክክለኛ ግብ ማስቀመጥ ያስፈልጋል። ሶስተኛ የተግባር እቅድ አውጥቶ ወደ ስራ መግባት ያስፈልጋል። አራተኛ ራስን ተጠያቂ ማድረግ። ይሄን የምናደርግ ከሆነ በእርግጠኝነት ስኬታማ መሆን የምንፈልገው ቦታ መድረስ እንችላለን። የዛሬው ስልጠና በዚህ ቋጨው። አመሰግናለሁ። አልፋ ለስኬቱ ጉልህ ግብዓት አለው። መልካም ጊዜ።